ለመሆኑ በአራቱም ሃይማኖቶች የተገለጠችው ኢትዮጵያ መልኳና ግብሯ እንደምን ያለ ነው? ይሄን መጽሐፍ እንድጽፍ ያስገደደኝ ሃይማኖቴ ብቻ አይደለም ያሳደገኝ ማህበረሰብ ይህ ስለሆነ ነው። እዚም እዛም ቤት የምናያቸው የድንጋይ መወራወር የመበሻሸቅ እናም እዚም እዛም የምንላቸው የመላየት ስሜቶችን ይሉቅ የሚያቀራርብና ወደ አብሮነት የሚያመጣ በነገራችን ላይ ኢትዮጵያዊነት የሚገለጸው የተቀረጸው በእነዚህ ሶስት ሃይማኖቶች ቫሊዩስ ነው። አንዳንድ መዝሙሮችን ከጊዜያቸው ጋር ያነጻጸረበት ነገር እኔ ራሱ እንደ ዘማሪ ይዘምርኳቸው እንደ ቤተክርስቲያን አገልጋይ ብኖርም ያላስተዋልኳቸውን ሀቆች እንዳይጠቆመኝ ጭምር ነው ማለት ነው። መጽሐፉን ሳነብ የተደመምኩበትና እውቀት የገበየሁበት በጣም አስደናቂ መጽሐፍ ሆኖ አይቻለሁ። ኢትዮጵያዊነትና ኢትዮጵያን ስንስል በተለይም በእምነት ተቋማት በኢትዮጵያዊነት ጉዳይ ምናሉ በሚል በራሱም ቴሲስ ላይ የተመረመረው እንደማችን የማርያም ወርቅ ተሻገርን በተለይም በአራቱ የኢትዮጵያ ሃይማኖቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ እስልምና ጉዳዮችን እንዲሁም የኢትዮጵያ ወንጌል አማኞችንና የኢትዮጵያ ካቶሊክ ቤተክርስቲያን በዚህ በኢትዮጵያዊነት ዙሪያ ያዜሙትን የዘመሩትን ስሙን ያነሱበትን በተደጋጋሚ ጥናት በማድረግ የማቀራረብ ስራ ለመስራት ትልቁን ሚና ተጫውቷል። ይህንንም እጅግ በሚገባ ክብር ልንሰጠው የሚገባ ከመሆኑ አንጻር በተለይም እኔ ከማስተባብረው ተቋም የኢትዮጵያ ሃይማኖቶች ተቋማት ጉባኤን በሚመስል መልክ እንዲኖረው ቅርጽ እንዲኖረው በማድረግ የሄደበት ርቀት ቀላል ስለማይሆን እዚም እዛም ቤት የምናያቸው የድንጋይ መወራወር የመበሻሸቅ እናም እዚም እዛም የምንላቸው የመላየት ስሜቶችን ይሉቅ የሚያቀራርብና ወደ አብሮነት የሚያመጣ ሁሉም ስለ ኢትዮጵያዊነት በራሳቸው የራሳቸውን አሻራ ያስቀምጡበትን ምርምር ነው የሰራው። ለብዙዎቻችን አዲስ ነው። ሁሉም በየራሱ ቤት ውስጥ በየራሱ ጎጆ ውስጥ ያለውን ከማወቅ ባሻገር ስለሌላው እንዲረዳ እድል ስላልነበረው የማርያም ወርቅ ተሻገር ግን ይህንን እድል ስለከፈተ ላቅ ያለ ምስጋና ይላቀርብለት ይፈቀድልኝ። እውነት ለመናገር በጣም እጅግ ተደንቄያለሁ። አንደኛው አላማውን እንዳልነው ሌሎችን ቤት ከማንኳኳት ይርቅ በራሳችን አውድ ላይ ብቻ ታጥረን የመቆየታችን ሁኔታ ስለነበረ ያንን ከኮርኒሱ ባሻገር ሌሎች ጥሩ እምርታ ያላቸው ቤቶች እንዳሉን የሚያሳይ ስለሆነ ሌሎችም ስለ ኢትዮጵያዊነት ቢናገሩ ኢትዮጵያዊነትን በምን መግለጽ ይችላሉ ብለን ብንዳስስ ብዙ ጉዳዮችን እንዳላቸው የሚያሳይ ጉዳዮችን ስላየን ትልቅ ነገር ነው። እንደ ሃይማኖት ተቋማት እንግዲህ የመከባበር እሴቶቻችንን የአብሮነት እሴቶቻችንን አሁን እየለያዩ አባቶቻችን ይህንን ከመጻፍ ይልቅ ኖሮ አሳይተውናል። በእኛ ዘመን ግን ከመኖር ይልቅ ያንን የማደፍረስ የነበረውን እሴት የማጥፋት የማጠልሸት አብዛኛው ጊዜ ይታያል። አሁን ከዛ ወጣ ብለን የአባቶቻችንን ታሪክ እንድንደግም እድል ይሰጣል ይሄ መጽሐፍ ማለት ነው። ይህንን መጽሐፍ ላላነበቡ ሁሉ እንዲያነቡ ሲያደርጋቸው ሌላ ተጨማሪ ስራ እንዲሰሩም ጭምር አደራ ለማለት ወዳለሁ። ለመሆኑ በአራቱም ሃይማኖቶች የተገለጠችው ኢትዮጵያ መልኳና ግብሯ እንደምን ያለ ነው ስንል መጠየቃችን አይቀርም። በሁሉም ሃይማኖቶች ሊቀርቡ የሚችሉ ጥናታዊ ጽሑፎች ምላሽ ኖራቸዋል ብያስባለሁ። በቅድሚያም ኢትዮጵያና ኢትዮጵያዊነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍ ክፍል ላይ የተዳሰሰችው ሀገር ገጧ ምን አይነት ነው የሚለውን ሐሳብ የሚያጋሩን የተወሰነ ደቂቃን ሰጣቸዋለን። ዲያቆን ታደሰ ወርቁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ጸሐፊና አርታኢ ናቸው። የተመደበላቸው እንደይቀላሳቸው ለቃለው አመሰግናለሁ።
እንግዲህ ለኔ የተሰጠኝ ጉዳይ መጽሐፉን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚና አስተዋጽኦ አንጻር እንድመለከት ነው። መጽሐፉን በርግጥ እንደሌሎቹ ወዳጆቼ ረቂቁን የማየት እድሉ ገጥሞኛል። እንግዲህ በሰጠነው አስተያየት መሰረት ተስተካክሎ ጎልብቶ እንደወጣ ተስፋ አደርጋለሁ ማለት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ማህበረ ፖለቲካ ታሪክ ውስጥ በረጅሙ ኢትዮጵያ ማህበረ ፖለቲካ ታሪክ ውስጥ በዋናነት በአምስት መልኩ የሚገለጹ አስተዋጽኦችን ወይም ሚናዎችን ስትጫወት ነበር። አንዱ እንግዲህ ኢትዮጵያ ኦርቶዶክስ ቤተክርስቲያን ሚና ብሔራዊ ማንነትንና ባህልን በመጠበቅ ረገድ ያበረከተቹ አስተዋጽኦ አንዱ የሚጠቀስ ነው ማለት ነው። ያን ብሔራዊ ማንነት አለን ምንለውን ማንነት ከመቅረጽ ጀምሮ ያን ማንነት ደግሞ ሁሉም ሰው የጋራ አድርጎት እንዲሄድ ጠብቆ በማቆየት ረገድ ይሄ አንዱ ኢትዮጵያ ቤተክርስቲያን ሚና ነው። ያው የመጽሐፉን ደራሲ እንኳን ለዚህ አበቃላለሁ። መጽሐፍ ብዙ ዴሊቶችን ያለንቀፍ ማሳለፍ ብዙ መጽሐፍቶችን ማንበብ ማገላበጥ ማሰብ ማሰላሰል ስለሚጠይቅ ያን ሁሉ ልፋት አልፎ እዚህ በመድረሱ ትልቅ ምጥ ነው። መጽሐፍ ለመጽሐፍ ማሰብ ምጥ ነው፣ እርግዝና ነው። አመጡ እዚህ መድረሱ ትልቅ ነገር ስለሆነ እንኳን ደስ አለላለሁ። ኢትዮጵያ ከሌሎች ሀገሮች ለየት የሚያረጋት ብዙ ኳሊቲዎች አሉ። ብዙ ጊዜ አንዳንድ ሰዎች ኢትዮጵያም እንደ ኬንያ እንደ ታንዛኒያ እንደ ዛንዚባር ወይ እንደ ሴኔጋል ተመሳሳይ ሀገር ናት ምን የተለየ ነገር አላት ሚል ሐሳብ የሚያመነጭ የሚያንጸባርቁ ሰዎችን እናያለን። ግን ኢትዮጵያ በጣም የሚገርሙ ልዩ ነገሮች ያሏት ናት። እኔ በሌላ ሀገር አላቅም ሶስቱንም እምነቶች በቤተ መንግስት ያስተናገደ ሌላ ሀገር አላቅም። ጁዳይዝም ሲመጣ ኢትዮጵያ በቤተ መንግስት ነው ያስተናገደችው። ክርስቲያኒቲ ሲመጣ ኢትዮጵያ በቤተ መንግስት ነው ያስተናገደችው። እስልምናም ሲመጣ ኢትዮጵያ በቤተ መንግስት ነው ያስተናገደ። በሶስቱም ሃይማኖቶች መሪዎች መጻሕፍት የተለየ ክብር ያላት ናት። ለሌሎች ሀገሮች የሌላቸው ክብር ያላት ናት። ከእስልምና ጋር በማያያዝ ያው የኦርቶዶክሱን በደምብና ሌሎችን ሊቃውንት ስላሉ ከእስልምና ጋር በማያያዝ ኢትዮጵያውያንና ኢትዮጵያዊነት በነገራችን ላይ ኢትዮጵያዊነት የሚገለጸው የተቀረጸው በእነዚህ ሶስት ሃይማኖቶች ቫሊዩስ ነው። የነዚህን ሃይማኖቶች እሴቶች ስንነካ ኢትዮጵያና ኢትዮጵያዊነትን እየነካን ነው ማለት ነው። ኢትዮጵያ ጂኦግራፊው አይደለም፣ ይሰፋል ይጠባል። የነዚህ ቫሊዮች ናቸው። ከእስልምና ጋር በተያያዘ ገና ነብዩ መሐመድ ከዛ መካ ላይ ሲነሱ የራሳቸው ወገኖች ከፍተኛ ስቃይ ነው ያደረሱባቸው። ከፕሮፓጋንዳ ጦርነት ጀምሮ አካላዊ ጥቃት እስከ ማድረስ ድረስ ያኔ ነብዩ መሐመድ ካጠገባቸው አረብ የሆኑ የመኖች አሉ ወይም ኢራቅ አለ ወይም ብዙ ከሳቸው ከነሱም የሚቀራረብ ህዝብ አለ። ከዛ ሁሉ መርጠው ግን ወደ ኢትዮጵያ ሂዱ ነው ያሉት። እና የሰጡት ምስክርነት ሁሉ ያስደንቃል። በዛን ጊዜ የነበረው ንጉስ ፍትሃዊ ንጉስ ነው። በስሩ ሰዎች አይበደሉም ብለው ነው ያላኳቸው። የሚገርመው ንጉሱን ብቻ አይደለም፣ ምክንያቱም ንጉሱና ስርዓቱ ሲፈርስ ይሄ ምስክርነት አብሮ ይፈርሳል የሚል አስተሳሰብ እንዳይኖር ለመሬቷም ምስክርነት ሰጥተዋል። እብን ኢስሐቅ የተባለ የታሪክ ተመራማሪ የሳቸውን ታሪክ የጻፈ ጸሐፊም እንደዘገበው ነብዩ መሐመድ ምን ብለዋል? መሬቷን
አርዱ ሲድቅም ብለዋታል የውነት ምድርናት ብለዋታል የውነት ምድር ትልቅ ምስክርነት ነው በሳቸው አንደበት ዘላለም የሚቆይ በጊዜ በእንትን የማይወሰን ምስክርነት ነው ብዙ ጊዜ ስለ ኢትዮጵያ ስደቶች ሲወሳ ሁለቱ ስደቶች ነው የሚወሰቱ በነብዩ ዘመን ጊዜ የነበሩት ከዛ በኋላ አለውዮች የሚባል ሙሉ ጎሳ ተሰደዋል ኡመያውያን ተሰደዋል አባሳውያን ተሰደዋል ብዙ ጊዜ መጠጊያ ሆና ቆይታለች ነብዩ መሐመድ ኢትዮጵያን ወለታ መልሰዋል ወይ ስንል አዎ በመልሰዋል ኢትዮጵያን በማክበር ወለታውን መልሰዋል በመጀመሪያ ደረጃ ቁርአን ውስጥ ከ27 ቦታዎች ላይ ኢትዮጵያና ኢትዮጵያን በክብር ተወስተዋል ከ27 የተለየ ጥናት ይጠይቃል ይሄን ነገር መግለጽ ይጠይቃል በነብዩ መሐመድ ተውፊት ሐዲስ በሚባለው ከ32 ጊዜ በላይ ስለ ኢትዮጵያና ኢትዮጵያን ክብር ተገልጿል ማለት ነው ኢትዮጵያ እና ኢትዮጵያውያን ከእስልምና ጋር ያላቸው ተሰሰር ከፍተኛ ነው እስልምና ለኢትዮጵያ ያበረከተው ማስተዋጽኦ ከፍተኛ ነው ማለት ነው ኢትዮጵያን ታሪክ ኢትዮጵያን እሴት ኢትዮጵያን ባህል በመቅረጽ ያው እስልምና ከፍተኛ ቫልዩ አለው ሀገር በመከላከሩ ረገድም ሀገርን በመጠበቁ ረገድም የኢትዮጵያ ሊቃውንት በመንዙማዎቻቸው መሳሪያ አንግበው ከጠላት ጋር በመፋለም ሀገር እንድትጸና በማድረግ በጣም ከፍተኛ አስተዋጽኦ አድርገዋል በዚህ ረገድ በቅርብ ጊዜ ራሱ በጣሪያን ወረራ ጊዜ ሊጠቀሱ የሚችሉ የሚገርሙ የሊቃውንት አቋሞች አሉ ጣሊያን ሁለተኛ ወረራ ላይ ወደ ኢትዮጵያ ሲገባ የገባ መሆኑ የታወቀ ጊዜ ጎንደር ላይ ሁለት ትልልቅ ሊቃውንት ነበሩ እነሱ የነጭ ፊታና የወረራ ፊታና ሽማግሌዎች ናቸው መሳሪያን ግን መታገል አንችልም እድሜያችን አይፈቅድም ግን የወራሪ ፊት ማየት አንፈልግም ብለው ተቃውሞቸውን ገልጸው ከጎንደር ከተማ ወጥተዋል ሼክ መሐመድ ደሴና ሼክ መሐመድ ባህሩ የሚባሉ ሁለት ትልልቅ ሊቃውንት ከጎንደር ወጥተዋል ማለት ነው ከዛ በትግራይ አካባቢ ሆነ ራያ አካባቢም የተደረገ ነገር አለ ራያ ትልቅ ሊቅ ነበሩ ጀማሉዲን አልአኒ ይባላሉ የሳቸው የልጅ ልጅ በጣሊያን ጊዜ ጣሊያን ሲወር ከፍተኛ ተቃውሞ አሰሙ እሳቸውን ግዞት ወሰዷቸው ወደ ግዞት ወሰዷቸው አሰራቸው ጣሊያን ከዛ በኋላ ያለውን የማህበረሰቡን ያካባቢውን ማህበረሰብ ለማያስል ለህዝቡ አንድ መስጊድ ይሰራል መስጊዱ አሁንም ድረስ አለና እና ማህበረሰቡ ሂዶ ጣሊያን መስጊድ ሰርቶልናልና ገብተን እንጸልይበት ወይ ብሎ ጠየቃቸው ነው አይፈቀድም አትጸልዩም አሉ ከ80 አመት በላይ አሁን ሰው ገብቶ ጸልዮበት አያውቅም መስጊዱ ለምንድን ነው ሲባል ጣሊያን የሰራው ነውና ወራሪ ነውና እሳቸው አይሆንም ብለው አውግዘውናልና እዛ ገብቶ መስገድ አይሆንም ለሚሊኒየም የተዘመረ መዝሙር ነበርና ከዛ ቅጽበት በስተቀር ብዙ በቤተክርስቲያን ውስጥ አገልግሎት ላይ ያሏለ ነበር ዘማሪዎቹም ራሳችን ይዘነጋ ነው መዝሙር ነበርና እሱ እንዳስሰው ያቀረበበት መልኩ የሚሊኒየም የነበረውን ጊዜ ወደ ኋላ ዞር ብዬ እንዳስብ እንደግል ራሱ የረዳኝ ነገር ነውና አንዳንድ መዝሙሮቹን ከጊዜያቸው ጋር ያነጻጸረበት ነገር እኔ ራሱ እንደ ዘማሪ ይዘመርኳቸው እንደ ቤተክርስቲያን አገልጋይ ብኖርም ያላስተዋልኳቸውን ሀቆች እንዳይጠቆመኝ ጭምር ነው ማለት ነው። በዚያ አጋጣሚ ደግሞ ላድንቅ የምፈልገው ነገር ለረጅም ዘመናት በኢትዮጵያ ካቶሊካዊት ቤተክርስቲያን በጎንደር ካቶሊካዊት ቤተክርስቲያን በዘማሪነት ያገለገልኩ ብሆንም በጽናታዊ ጽሑፍ ውስጥ ግን የማላውቀው መዝሙር አቅርብ አግኝቸዋለሁ እና በጣም ነበር የገረመኝ። ይህ የሚያስደንቅ ነው። እኔ መጽሐፍቶቹንና መዝሙሮቹን ከመስጠት በዘለለ ይህንን ሲያመጣ በጣም ነበር የገረመኝ እኔ ማለት ነው። እንዲሁም የከፋፈለባቸው ርዕሶች ለምሳሌ መዝሙሮቹን ዳራቸውን እየተረዳ ማለት ነው ዘውጋቸውን እያጠና ርዕስ ራሱ ሲሰጥ ከርዕሳቸው ጀምሮ አስደንቀውኛል። እኔ ዘረኝነት ኮናኝ አንድነት አናጺ ሀገረ ታሪክ ዘካሪ ሀገረ ፍቅር አዝማሪ ከሁሉ ደግሞ የሆነ ያስደንቀኝ ርዕስ ልብነት ገናዥ ብሎ የሰጠው ርዕስ አለና እዛው ለምን እንደሰጠ ያብራራል። መጽሐፍን ስታነቡት አገኙታላችሁ ብዬ አስባለሁ።
እንደዚህ ያለ ጥጣቸው ያስቀኝበት ከርዕስ እስከ ጽንሰ ሐሳብ ይሄደበት መንገድ ደስ የሚል ነው። እንዲሁም ከፊት ለፊት ገጹና ከሌሎቹ ምስጣዊ ገጾች እንደምናየው ጥሩ ስዕላዊ መግለጫዎች ያዘ እንዲሁም ከተለያዩ አቀንቃኞችና ገጣሚዎች ያወዛ ከጥናታዊ ጽሑፎቹ ጎን ለጎን ሐሳቡን ለአንባቢው በሚያጋባ አይነት ጥሩ ይዘቶችን እየተጠቀመ ነው። በተለያዩ ሃይማኖቶች ውስጥ በጋራና በተናጠል የተነሱ ሐሳቦችን ያንጸባረቀበትም ነው። የተነሱ ሐሳቦችና መልእክቶች ከነጭብጣቸው እንዲሁም ገዥና ገናና መባያዎች በማሳየት ጭምር ያነሳበት መልኩም ጥሩና ሳቢ ነው። እንዲሁም በእያንዳንዱ ጽሑፎች ውስጥ ጥናታዊ ጽሑፎች በተጠቀሱበት ቦታ ሁሉ የግርጌና የግርጌ ማስታወሻዎችን በመጠቀም እነዛን ቃላቶች ለማይረዳ ሰው ወይም ደግሞ ያንን ጥናታዊ ጽሑፍ በታማኝነት የተጠቀሙበት መልኩ የተጠናና ሙሉ በሙሉ ይህንን ጽሑፍ ለሚያነብ ሰው በቂ የሆነውን ሊያስተላልፍ የፈለገውን ጽንሰ ሐሳብ በታማኝነት ያስተላልፈበት መልኩ መሆኑ በዚህ አጋጣሚ ላደንቅ እወዳለሁ። በተለያየ ሃይማኖቶች ውስጥ ብዙ ጥናታዊና በማስረጃ የተደገፉ ሐሳቦችን የያዙትን በማየት ጥንቅቅ ያለ ስራ መሆኑ የሚያሳይ ሲሆን ለሃይማኖታዊ ጥበባዊ ክዋኔዎችን ጥሩ ቦታ የሰጠ ክዋኔዎችን የሚያከብርና የሚያበረታታ ትንንሽ የሚባሉ ጥንቅሮችን ሳይቀር ሰብስቦ ግዙፍ ሐሳቡን ለማንጸባረቅ መጠቀሙ ልብ ይሏል። መዝሙሩ የወጣበት ዓመት የያዘውን መልእክት ነባራዊ ሐቁን ያሰናሰለበት መልኩ እንዲሁም የሚያስደንቅ ነው። በጠቅላላው ሙሉ ስራው ጥናታዊ ጀብዱን የሚጠይቅ እንደመሆኑ መጠን ይበል የሚያሰኝ ነው። በብዙ ተግዳሮት መሰራቱ እሙን ነው። ግኝቶችንና ይሁንታዎችን በማሳየት ሌሎችንም ይበልጥ በዚህ ረገድ እንዲሰሩ በመጋበዝ እንዲሁም ለከያኒዎቹ ጥሩ ቦታና ክብር እንዲሰጥ በመጠየቅ እንዲሁም ስራዎች እንዲቃኙ በመጋበዝ ጥሩ ማጠቃለያ የሰጠ ነው። ሀገራችን ለሚወዱ ሃይማኖት ለሀገር ያላትን አስተዋጽኦ በተነሳው ርዕሰ ሐሳብ ላይ እውቀትን ለሚሹ ሁሉ ሳታነቡት እንዳያመልጣችሁ ብዬ ልናገር እወዳለሁ። በኔ እይታ ኢትዮጵያና ኢትዮጵያዊነትን ስናነብ ሁለት ጉዳዮች ግምት ውስጥ ይገባሉ ይላል ደራሲው። የመጀመሪያው በአይን የምናያት በእጅም እንደዳስሳት ችግሮቿን፣ ህጸጾቿን፣ ድክመቶቿን፣ ኋላ ቀርነቷን ወዘተ የምናይላት ወይም ደግሞ የምናይባት ኢትዮጵያን ማለታችን ነው። ሁለተኛው ደግሞ በልባችን፣ በህልማችን፣ በሐሳባችን ያለችውን ወደፊት ልትሆንና እንድትሆን የምንመኛትን ኢትዮጵያን ማለታችን ነው። ኢትዮጵያ ወይንም ኢትዮጵያዊነት ስንል ይላል ደራሲው ሁለቱን ጎን ለጎን ይዘን አንዳንዴ ማዋሃደን ለመሆኑ ጥርጥር የለውም። በሌላ አነጋገር ኢትዮጵያ ባልን ቁጥር የትናንቷን ያባት የእናቶቻችን ኢትዮጵያ ከዛሬዋ ከኛ ኢትዮጵያ ጋር አስታርቀን እንደዚሁም የዛሬዋን ኢትዮጵያ ደግሞ ከነገዋ የልጆቻችን ኢትዮጵያ ጋር አያይዘን ሊሆን ይገባል። ሃይማኖቶች ዘንድ ኢትዮጵያና ኢትዮጵያዊነት እንዴት ይገለጣል? እንዴት ይታያል? እንዴት ገለጡት? በጣም አይተልቅም ወይ? አይገዝፍም ወይ? እንደው በዚህ በአንድ ቮሊዩም ይሄ ነገር ጨምቆ ሊያቀርበው ይችላል የሚል ትልቅ ስጋት ውስጥ ገብቻለሁ። ኢትዮጵያና ኢትዮጵያዊነት በዝማሬዎቻችን አጥብቦ ይዞ መምጣቱን በጣም በአድናቆት ተመልክቻለሁ። ደራሲው አንቱ የሚያስብለውን ትልቅ ስራ በመካከላችን ይዞ ቀርቧልና እኔና ጉባኤው አንቱ ብንለው ምን ይመስላችኋል? መጽሐፉን ሳነብ የተደመምኩበትና እውቀት የገበየሁበት በጣም አስደናቂ መጽሐፍ ሆኖ አይቻለሁ። ለካስ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዲህ አይነት ዝማሬ በሀገር ጉዳይ አላት።
لكاس يا مسلمو ماهرسب بزي ملك مدريتوني جلس واتال لكاس يا كاثوليكاويانوم بيت ناتي تشبيت بيه دس سبلون أرادس وكاتوشني يا جبا يهبت ما تعرفوا لما أنبب موكر يا لون ما تعرفوا موجاشنو كل أشوف من دتانة بوت عبرت على تاچوالو موجاشنو مقتو ييج مدر يا هاي مانوت بيت سبوش مدر عيد الله تشموي سليتون الماس كم توال زتنا سدس زتنا سبات percent مي موجتان جن اندي هاي نتو امانيان بتسبس سبوبات هاجر اندي هاي نت سبرات منورو يا هاي مانوت بيت سبوشن ياك يوست ايكا تمو يميل برتو موجت يزو تنستوان የወንጌል አማናያኑ የሙስሊሙም የካቶሊኩም የኢትዮጵያ ኦርቶዶክስ ቤተክርስቲያንም የዘማሪያኑን ዝማሬ ስርዓት ባለው መልክ በሰነድ ሰንደው አላስቀመጡትም ግን ይሄ ነገር መቀጠል የለበትም የሚል አንደምታም ደሞ በመጽሐፉ ላይ አይቻለሁ ስራው ፋና ወጊ ነው ደግሜ ነው ምነግርህ አይነከ የሆነውን ነገር ነው የነካው አይደፈርም በዚህ መልክ ስለደፈርክልን ዛሬ በዚህ መልክ አገናኝተህናል እናመሰግናለን ዝማሬ በወንጌል አማናያኑ ዘንድ የቅዳሴያችን ሊተርጂ አንዱ አካል ነው ሁሉ ነገር አይደለም አንዱ አካል ነው ዝማሬ አንድም ውዳሴ አዶሬሽን ሌላም ምስጋና ታንክስጊቪንግ ሌላም ደግሞ ስለ ሀገር ስለ ቤተሰብ ስለ ግለሰብ ልመና እና ምልጃ የሚቀርብበት ብርቱ ጉዳይ ነው ጻፋያችን ዝማሬን አስመልክቶ በወንጌል አማናያኑ እይታ ሊያቀርበው የሚችለውን ያህል አቅርቦታል ሙሽራው የማርያም ወርቅ በታላቅ ክብር ሁላችሁም ከመቀመጫችሁ ተነስተታችሁ ወደ መድረክ እንድትቸኙልኝ እጠይቃችኋለሁ እንኳን ደስ ያለ ከዋና ደረሰ ባባቶች እጅ ዛሬ ታላቁን መጽሐፍ በይፋ እንመርቃለን የማርያም ወርቅ ግን እንኳን ደስ ያለ መታመሰግናቸው ሰዎች ካሉ በዚህ አጋጣሚ ንግግር እንድታደርግ ልጋብዝ ይሄን መጽሐፍ እንድጽፍ ያስገደደኝ ሃይማኖት የብቻ አይደለም ያሳደገኝ ማህበረሰብ ይህ ስለሆነ ነው ስለዚህ ለዚህ ማህበረሰብ አመስግኑት ጽንፈኝነትን ክፋትን ተንኮልን እኔ ብቻ ማለትን አይደለም በዚህ ውስጥ ደግሞ ትልቁን ድርሻ የሚወስደው አባቴ ነው አባቴ በጣም የሚገርም ጀግና አባት ነው ማለት በጦርነት አይደለም በወልዶ በማሳደግ እናቴ በልጅነት ነው ያረፈችው ያደግኩት ከአያቶቼ ጋር ነው አባቴ ያልኩም ነገራቹ አያቴ ነው ተሻገር ነው ሶ የማርያም ወርቅ ተሻገር ነው አባዬን ተሻገረ መጽሐፍ አስመርቅ ነው እና ሁሌ ተማር ነው የሚለው በቃ ተማር ከፓስተር ጻድቁ ጋር ያወራን ጎንደር ላይ የከፈሉትን ዋጋ ብዙ ተስተዋወስደው የነበረ ከሁለት ሳምንት በፊት ማለት ነው እሳቸውም ልዩ ፍቅርን ያላቸውና ለረጅም ጊዜ እኔ ብዙ ቅያሪ ጫማዎች ቅያሪ ልብሶች እና ብዙ ነጭ ልብሶች ነበሩኝ እመኑኝ ግን አባቴ አንድ ነጭ ልብስ ለብሶ አያውቅም እነዚህ ጆቹ አሁን የኔ ጆች ሰላም ስትሏቸው ኋላ በጣም ለስላሳ ናቸው ውሃ ቀድቻላቀም ሲሪየስ ነው መነግራችሁ እንጨት ለቅም ያላቀም
እና ሶፍት አድርጎ ይሄን እጅ ያሳደገው ይሄን ሁሉ ትምርት እንድማር ያደረገው በጣም የሚገርም አባት ነው። ስኒከር ጫማ ለብሶ ያቀም ቋንጠራ ጫማ ነው ለብሶ የኖረው እና ሐሜት አይወድም ውሸት አይወድም መስራት ነውና ከሙስሊሞች ጋር ነው የሚሰራው ጎንደር ነጋዴ ጤፍ ነጋዴ ነውና በጣም ነው የሚዋደዱት የነበረው። ይሄን የመሰለ አባት እናንተም አላችሁ በብዙ ዋጋ ተከፍሎላችሁ እዚህ ደረሳችሁና ለአባቴ ልዩ ክብር አለው። ቤት ቁጭ ብዬ የጥላሁን ገሰሰ ቁሜ ለመርቅሽ ሚል በቴሌቪዥን ተከፍቶ አየሁት። ከጥቂት ደቂቃ በኋላ ኢትዮጵያ የሚለው ሙዚቃ መጣ። ከዛ የቴዲ አፍሮ ደግሞ ስለ ኢትዮጵያ መጣ። እና የመንግስት ባለ ስልጣናት በተለያየ ሴሬሞኒ እነዚህን ሙዚቃዎች በጣም ኤግዛጀሬት አድርገው ሴሬሞኒ ላይ ሲገኙ ሲንከባከቧቸው ሲያለቅሱ ወዘተረፈ በጣም ግርም ማለኝና ከነዚህ ሙዚቃዎች በላይኮ ኦርቶዶክስ ውስጥ እስልምናና ካቶሊክና ወንጌላውያን ውስጥ እንደዚህ ልብን የሚፈነቅሉ ሀገርን በጽኑ አለት ላይ ያቆሙ ዝማሪዎች አሉ። ሀገር የተሰራችው በመከላከያ ሚኒስቴር ብቻ አይደለም፣ በፌደራል ፖሊስም አይደለም፣ በሚኒሻዎችም አይደለም፣ በወታደሮችም አይደለም። ሀገር በእነዚህ ብቻ አልተመሰረተችም፣ በእነዚህ ብቻ አልጸናችም፣ በእነዚህ ብቻ አልተቀጠረችም። በዚህ በእነዚህ ዝማሪዎች የኪናዊ ጉልበት ባላቸው ዝማሪዎች ጭምር እንጂ። ማረጋገጫ አንድ፣ አጼ ኃይለ ሥላሴ፣ መንግስቱ ኃይለ ማርያም፣ ጠቅላይ ሚኒስትር መለስ፣ ኃይለ ማርያም ደሳለኝ፣ አብይ አህመድ አምስቱ የተናገሩትን ስማቸውን ሰርች አርጉና ኢትዮጵያ ብላችሁ ግቡ። ንግግር ማክሲመም የታየላቸው 200 ሺህ ነው። በዩቲዩብ ስለ ኢትዮጵያና ኢትዮጵያዊነት ተናግረው 200 ሺህ ነው የታየው፣ እኔ ባለኝ መረጃ ማለት ነው። ግቡና ዝማሬ ግን እዩ። ስለ ኢትዮጵያ የተዘመረ የኦርቶዶክስ መዝሙር 10 እና 14 ሚሊዮን ታይቷል። እስልምና ላይ ግቡ፣ ሀገሬ ኢትዮጵያ የሚለውን በብዙ ሚሊዮን ታይቷል። ካቶሊክ ላይ ወንጌላውያን ላይ ታይቷል። ስለዚህ መሪዎች፣ ኃላፊዎች፣ ባለስልጣናት፣ ባለሀብቶች ስለ ኢትዮጵያና ኢትዮጵያዊነት በመድረክ ከሚናገሩት በላይ መንፈሳውያን በኪነት መንፈሳዊ ለዛ ባለው የሚያቀርቡት ጉልበት አለው። ይሄ ጉልበት ሀገርን ጽኑ አለት ላይ ያቆማታል። ከዚህ የተሻለ ሀገርን መስራት የሚችል መሳሪያ የለም። ለዚህ ደግሞ እንክብካቤ ድጋፍ ሊደረግለት ይገባል። አራቱንም ሃይማኖቶች ስንወስድ አዲስ አበባ ዩኒቨርሲቲ ለሁለተኛ ዲግሪ ማሟያ ነው የሰራሁት። ስንወስድ ገና ርዕሱ በጣም አጨቃጫቂ ነበረ። አይ ለኦርቶዶክስ ታደላለህ፣ ርዕሱ ሰፊ ነው ወዘተረፈ። እኔ ደግሞ በተፈጥሮ እልካም ነኝ። ተመርቄ ሸልፍ ላይ የሚወረወር ነገር መስራት አልፈልግም። ምክንያቱም የምመረቀው ለእንትን አይደለም፣ ለስም ምናምን አይደለም፣ ለህይወት ታሪኬ ማሳመሪያ አይደለም። ስትሞት 5 ደቂቃ ነው የሚነበብልህ፣ ትረሳለህ። ለሀገር የሚጠቅም ነው እና ስለዚህ ይሄ ለሀገር ይጠቅማል በሚል እሳቤ በጣም ብዙዎቻችሁ አግዛችሁኛል። በተለይ የፋናው ዘካርያስ፣ ወንጌላውያን ላይ ፓስተር ዘሪሁን፣ ሶፊያ ሽባባው፣ ከዚህኛው ከኦርቶዶክስ ላይ ደግሞ እነ በሱ ፍቃድ ሊቀ መዘምራን እንግዳ ወርቅ በዚህኛው መስመር ያገዛችሁኝ፣ በካቶሊክ እነ ራእይ ሳሙኤል። አራቱን ማጥናት አራት ሪሰርች ማለት ነው። ራሱን ችሎ እያንዳንዱ አንዳንድ ሪሰርች ይሆናል፣ ፒኤችዲ ፕላስ ማለት ነው። እያንዳንዱ ራሱን ችሎ መጠናት ይችላል ማለት ነው። ነገር ግን አድካሚና አሰልች ቢሆንም 3 ዓመት ቢፈጅም ፍሬው በዚህ መልኩ በመሆኑ ለሀገሬ ለህዝቤና ለቤተ ክርስቲያኔ ያደረግኩት አስተዋጽኦ በመሆኑ እጅግ በጣም ደስ ብሎኛል። በዚህ መጠን ስለተገኛችሁ እጅግ ኮርቼባችኋለሁ። በሂስ ክሪቲሳይዝ በማድረግ ደግሞ እነ ሁሴን ከድር፣ ዲያቆን ታደሰ ወርቁ፣ እነ ቀሲስ ዶክተር መዝገቡ ካሳ፣ ዳንኤል ሰይፈ ሚካኤል የውጭ ጉዳይ መምሪያ ያገዛችሁኝ፣ እናንተንም እንዲሁ አመሰግናችኋለሁ።